أنت وطاتنتن يزال كياسك وطاتنت لك زيابير من هين ستاهوال هميتي زجاد تقربي زيابير فيت كناتي زجاد تقربي من تفعل زاري فيسبوك لاي بوستياركو من اينا سزرن ينتنا تلاتشايون أنت تاوكو هالله زاري فسو مغان انتيونو سوى چالو بجمي تجمال لكو يزانات دم كرتو ميتتو وندمو چنهايتو جگرو چاچن نسونا چو يرقتو زنگر نسوناو يتيت بيتناو من نيدو አሁን በሩን ስንወጣ ከተጋፋን እንኳን ልንደባደብ እንችላለን ምኑን አጠመርነውኛ እንደው በትክክል በተጠመርን እንኳን አንዳንድ ሰዎች ትንሽ ከካድሮቹም ከምኑም ነዳጅ ይጨምራል የሚል ወሬ እንደሰሙ የሚታወቀው የነዳጅ ሰልፉ ሰማይ ይደርሳል ሰምቶ መጣና ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ዘረገፈው አመቱ ያልቃል እንጂ መጻፉ አያልቅም መተንፈስ የሚችል ምን ይችላልበት ሁኔታ ውስጥ ያለን ስካይመስል ድረስ ያገራችን ታሪክ ተበላሽቷል سينغاما ابرون صاي ليموكو ميسبسبو بزوناچو كنفساتن كتاواسيان ما يطفام ييتنغداغرني مننورو اغزابيرن يماوك اطرت سلالبن اسوا تطفالاي تبلو بتنغربت بزي قصبتوس بزو هاغروچ كغونو كوالاوا يتنسو 100 عامت 200 عامت ودو حالا ييهدو نو اغزابير جن ييطبقات نو سمو لزلالم يتمسغنا ايهون انداند غيزي ببزو مكرا وسط بنونم جن طبقاو اندال تليين انادنقالن ለኛ የተደገሰውን ሌላው ሲያነሳው እናያለን ግን ያመሰገነን አይደለም መተንፈስ የሚችል ምን ይችላልበት ሁኔታ ውስጥ ያለን ስካይመስል ድረስ ያገራችን ታሪክ ተበላሽቷል ግን እግዚአብሔር አለ አይኖቹን ከኛ ላይ ማይነቅል የባህሩ ነገር አንድ ጊዜ ማግኘት አንድ ጊዜ ማጣት ይሆናል የእግዚአብሔር አይን ግን አንድ ጊዜ መተከል አንድ ጊዜ መነቀል አይሆንም አይኖቹን እኛ ላይ ካሳረፋ ያነሳም እንደ ሰጎን እንቁላል ሰጎን እንቁላሏን ተክላ እንደምታየው እግዚአብሔርም አይኖቹን ከኛ ላይ አልነቀለም እጆቿን ተዘረጋለች ባላት ሀገር ውስጥ እየወደቅን እየተነሳን ዛሬም አልፈን ሁሉን አለን ክብርና ምስጋና ለአምላካችን ይሁን ስለዚህ እስከሚነጋ ድረስ እግዚአብሔር ከነሱ ጋር ሆነ ሌሊቱን ሙሉ ለፉ ይላል ምንም ነገር አልያዙም ከዚያ በኋላ አንድ ድምጽ ሰሙ የሚቀመጣላችሁ ወይ የሚል ጌታ ሆይ ለፋን ምንም የለም አሉት መረባቹን በስተቀኝ ጣሉ አለ ለፍተሽ ለፍተሽ ደክመሽ ወተሽ ወርደሽ ኑሮ አስቆጥቶሽ አቅም አንሶሽ መራመድ አቅቶሽ ደከመኝ ብለሽ ሲመሽ ጭርሲል መድኃኔዓለም ይመጣል ሁሉ ነገር ባዶ ሲሆንብ የሰውነት ድካምን ስትጨርስ እግዚአብሔር ይመጣል ሲመሽ የሚመጣ ወዳጅ እግዚአብሔር ብቻ ነው ሲነጋማ አብረውን ፀሐይ ሊሞቁ የሚሰበሰቡ ብዙ ናቸው ከነፍሳትም ከተሐዋስያንም አይጠፋም ትግክለኛ ወዳጅ ግን በመከራ ጊዜ ሲመሽ የሚመጣ ነው እግዚአብሔር በሕይወታችን ማምሻ ይምጣልን ሁላችን እግዚአብሔር የመጨረሻው ለቅሶ ደራሽ ነው ነገር ግን ከሁሉ የሚበልጥ የሚወዳደረው የሌለ እንባን አባሽ ነው እሱ ሲመጣ ሁሉ ሙሉ ይሆናል ግን መሰጠትን ይፈልጋል እግዚአብሔር የተከፈቱ ልቦች ውስጥ ይገባል በፍቅር ያልተከፈተ ልብ ውስጥ አይገባም ወደርሱ የሚመጡትን ለዘመ ጻሃቤ እየሰደዶ ወያው ጻፋ ወደኔ የሚመጣውን አልመልሰው ተመለስ የሚለው ምስኪን የለም እግዚአብሔር ፍት መጣው አልችልም የሚል ነገር የለም በእግዚአብሔር ዘንድ ካሊ ነው ካሊ ሁሉ ነው ክብርና ምስጋና ለስሙ ይሁን ሁሉን ማድረግ ይችላል እግዚአብሔር እኔ አልችልም በል እንጂ እግዚአብሔር አይችልም አትበል እምነቴ አልቻለም በል እንጂ አይችልም እግዚአብሔር እንዳትሉ የማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ አለማመንን እርዳው ያለው ምስኪን ሰው ቢቻለ እርዳኝ ስላለው ነው እግዚአብሔርን ለሚያምኑ ሊቻላል ታምናለህ ሲለው አምናለሁ ግን እምነቴ ሙሉ አይደለም አንተ እርዳው አለ ማን ይደግፈ ነው ገኖች ማን ይርዳን እግዚአብሔር እሱ ብቻ ነው መደገፊያችን ኃይል መመኪያችን እርሱ ነው የመንገድ ላይ መሪ እርሱ ነው በምስኪን ጉሮሮ እንጀራ ጠብ እንዲል የሚያረገው እርሱ ነው ይሄው ኑሮውን ይውት ይወጣል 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 ሽቅብ እግዚአብሔር ግን መመገቡን አላቋረጠም አንድ ቀን ርቦና ያውቅም እኮ አግኝተን ነው እንደ ተባርከን ነው እንጂ ለሌላቸው ምስትልን መዳናል ስለዚህ መግቦት የማይቋረጥ እግዚአብሔር ብቻ ነው የማይቋረጥ መግቦት ያለው ሁሌ መስጠት የሚችል እርሱ ብቻ ነው ሲመሽ ይመጣል ኑሮ ሲመሽብን ይመጣል በትዳራችን ሲመሽ ይመጣል በማጣት ሲመሽ ይመጣል በመቸገር ውስጥ ሲመሽ ይመጣል እግዚአብሔር ሲመሽ ይመጣል ወንድሜ በደዌ ተይዘን ታፍነን መተንፈስ ያቅተን እግዚአብሔር ሊያስተነፍሰን ይመጣል ሊያሳርፈን ይመጣል በንዳር ታማ ለምትጨነቀው አሳርፋት ቢሉት መጥቶ አሳርፋት ዓለም የቀማችንን ሊሰጠን ይመጣል
شرنوا رورو أباتنو لتسطوت السميتة ستانو راساتشون لسولا كربوت اكزيابير كربنو لباتشون لتسوى لتسبرة كربنو كروم اكزيابير ليوهانا لب لبو لتسبرة بامنات نزولونا ما يتبون ليازة اكزيابير كربنو بقوانقوا ساون بلب نزولونا سباكي ومولتوان ميتركو مولتوان نجرقن منو رو تفا كلو ما استواواكينو يمي تواوك تفا ወደዚያብየር የሚدرس ጠፋ የሚናገር በዛ እርግጠኛ ነኝ እንኳን ለተንሳው ያደረሳችሁ እንኳን ለባላ ሁላችንም እንላለን በተንሳየው ውስጥ የኖርን ነው መዳን ያለም ያውቀዋል ልብ ይስተን መዳን ያለም ለሁላችሁ የሚበላላችሁ የለንም ለሊቱን ሙሉ ለፋን በስተቀኝ መረባችሁን ጣሉት ሲላቸው እሺ አሉ ሰራይነ ኩላ ለሊተ ወአልቦ ዘረከብነ ለሊቱን ሙሉ ለፋን نجرجن من مالاجن ينم وعال وزر كابن اواي من تاني عند عشم نجر على الرجل نجرجن وبك عليك السن نورد مساجرين الزعبه طول المزز كنا نورد مساجرين بلوطان يعني يا وكوت نبر ياستمر جلبا ولا استمر وصلت الرساله بانس ممير مونون يا وكوت نبر نيرو كاسون كيلو رافع مسلاي لليتون مولو لفان وعال وزر هازنا وبها طول المزز كنا ناورد مساجرين أنت كذا كان ممهرا تشنسلون الشبلون ببر بيتروس يعني أهون كني ألوت فكرة بيس تمرأوال لنا الشمالة تمرأوال بس تكن يميلو كان مساجرات شو أوردو مساجر كمو هابا ينا هابرنو بس تكن يبمربو بجلبو بمركبو بس تكن يبقل تعلو تان أساوات شي تتراكو من بطنه ودما ميهو كورسنو سمو لزلالة متمسجن أيهون يبايرون است أساوات شي تغارن دانو يوكا شوان ወደመረቡ ሊመጡ የሚገቡ ነፍሳትንም ለይቶ ያውቃቸዋል ስለዚህ በመርከቧ በስተቀኝ በኩል አውርዱ አላቸው ከዚያ በኋላ ወበቃለ ከስተና አውርድ መሳገሪነ እንደ ቃለ እናደርጋለን የመምህር ድምጽ የወዳጅ ድምጽ ይመስላልና ይሄንን እየተናገሩ መረባቸውን ወዲያው ሲጥሉ ንጹህ ንጹህ አሳዎች ድንቅ ድንቅ አሳዎች መረቦቹን ሞሉ ክብርና ምስጋና ለአምላካችን ይሁን የተያዙ ታሳዎች ጥራት ያላቸው አሳዎች ናቸው መጀመሪያ የሉቃስ ወንጌል ምዕራፍ 5 ላይ እነ ጴጥሮስ በሁለት ጀልባ የሞሉት ያው ሁሉ አሳ መረቡን ቀዶባቸው ነበር ከዚህም ከዛም የተለቃቀመ አሳ ነው አሳ ብቻ ነው ያኛው እነዚህ ግን የነፍሳት ምሳሌ ናቸው 153 ትልልቅ አሳዎች መረቡን መጎተት እስከሚያቀታቸው ድረስ ቦልቶላቸው ነበር መረባቸውን በአሳ የሞላው ማን ነው ወገኖች እግዚአብሔር የኛንም ይሙላልን መድኃኔዓለም ባለፍሬ ያድርገን ስለዚህ በጣም ተደነቁ ጴጥሮስ ግን አንድ ቃል ተናገረ ለዮሐንስ ወዳ ጠገቡ ጠጋ ብሎ ይሄ እኮ ጌታ ነው አለ መረባችንን ያን ይሞላልን አሁንም ደግሞ በመርጥ አሳዎች ይሞላልን ያለ ጌታ ነው አለ ሁለት ስሜት ተሰማው ጴጥሮስ አምላኩን የማግኘት ናፍቆትና የተገኘበት ቦታ አፍረት ቢሆንም ግን እግዚአብሔርን ማግኘት ይሻላል ታጥቆ ወደ ባህር ዘሎ ገባ ይላል ከዚያ መረቡን እየጎተተ ጌታው ዘንድ ቀድሞ መጣ አኑ ምሳ ብሎ አላቸው የተዘጋጀ ማዕድ ነበር ለአገልጋዮች የተዘጋጀ ማዕድ ለበጎ ስራ ለሚተጉ ሰዎች የተዘጋጀ ማዕድ የሚበሉትን እግዚአብሔር የሚሰጣቸው አገልጋዮች ናቸው ክርስቲያኖች ምን እንበላለን ብለው አይጨነቁ ሲል ነው ይሄንን ተዘጋጅቷልና ነገር ግን ካጠመዳችሁት ላይም አምጡ ሰማይ ርስቱ ሙሉ ነው የሰማይ ቤት ሙሉ ነው በቅዱሳን ነፍሳት ምሉ ነው ቤተ ክርስቲያን ፍጽምት የሆነችዋ ምልዕት ናት የተሞላች ናት ነገር ግን ሌሎችም ከዓለም ያስፈልጓታል ካጠመዳችሁት ላይ አምጡ አላቸው ከያዛችሁት ላይ አምጡ አለ አሁን አዲስ ታሪክ ሊሰራላቸው ነው መድኃኔ እውነተኛ የበጎች በር እኔ ነኝ ብሏል አሁን የሰማይን በር ቁልፍ በጎቹም ይገቡበትን ለጴጥሮስ ሊሰጠው ነው የበጎች እረኛ እኔ ነኝ ብሏል እረኛ ሊያደርገው ነው ጴጥሮስን ራእይ ከአባግ እየሌለው ነው ይገርማል እኔ የእግዚአብሔር በግ ተብሎ ተጠርቷል እኛ ልጆቹን በጎቹ ሊያደርገን ነው ክብርና ምስጋና ለስሙ ይሁን አሁን እረኛም በግም ልንሆን ነው በዚህ ሁሉ ጉዞ ውስጥ አንድም ሰው ማን ብሎ ሊጠይቀው ያሰበ የለም እርሱ ማን እንደሆነ አውቀውታል ሰው እግዚአብሔርን ካወቀው በኋላ በርካታ ይሞላል እየተንገዳገርን የምንኖረው እግዚአብሔርን የማወቅ እጥረት ስላለብን ነው እግዚአብሔርን እንዳምላክነቱ ካወቅን በሚረባ ህይወት ውስጥ እንኖራለን እንዳምላክነቱ ካልተረዳን ግን ለማይረባ አይምሮ ተላልፈን እንሰጣለን ሁሉ ሊሰጣቸው ተሰበሰበ ምክንያቱም
አሁን ወደ ገሊላ ቀጠሮ ሊሰጣቸው ነው። ሁሉም ታሪክ ላይ አበቃ ነው። ከዚህ በኋላ አንዱ ስለሁሉ ሞቷል። የርሱን ስም ይዘው አልጫ የሆነውን ዓለም ሊያጣፍጡ ነው። ስለዚህ ለአባቱ ብሏል፣ ግብረ ዘወሀብከኒ ፈጸምኩ። ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ አሁን ከያዛችሁት ላይ አምጡ ነው። ከያዛችሁት ላይ አምጡ። እነ ጴጥሮስ ከአሳው ላይ ሰጡ። 150ዎቹ አሳዎች በመረብ የተሰበሰቡት የምእመናን ምሳሌ ናቸው። የአማኞች ምሳሌ፣ የተጠመቁ የቆረቡ መረቡን አይቀዱትም። የማይቀደደው የፍቅር መረብ ወንጌል ነው። ወንጌልን ቀዶ የሚወጣ የለም በወንጌል ውስጥ የሚኖር እንጂ። የሚፈራገጡት ያኔዎቹ ያኛውን ቀደዱት፣ ኦሪት ተቀደደች። አሁን በአዲስ ኪዳን ወንጌል ውስጥ ምእመናን አዲሳት ሆነው መኖር አለባቸው። ስለዚህ በአዲስ ተፈጥሮ በአዲስ ህይወት ለመኖር እንዳንጠፋ የሰራን እግዚአብሔር አሁን ሰብስቧቸው በአዲሲቷ ቤተ ክርስቲያን መርከብ ውስጥ የተከማቹትን አሳዎች አምጡ አለ። የካህናት አገልግሎት የሁላችንም የሥራ ድርሻ ምእመናንን ነፍሳትን አሳዎችን በዚች መርከብ ውስጥ መሙላት ነው። ባህር የዓለም ምሳሌ ነው። አሳዎቹ የምእመናን ናቸው። ሦስቱ ታላላቅ አሳዎች በአንድነትና በሦስትነት አምነው ይህንን ዓለም ተሻግሮ የሚሄዱበት መንገድ ትልቅ አርማና ምልክት ነው። ማን ይመስገን? ምእመናን ማን ይመስገን? ይህን የሠራልን እግዚአብሔር ይመስገን። ይሄ እንግዲህ የሚደንቅ ድንቅ ታሪክ ነው። ስለዚህ እውነተኛው የበጎች በር ቁልፉን ለጴጥሮስ ሰጠ። ጴጥሮስ በሐዋርያት ቁጥር የመጀመሪያው ሰው ነው። ሁል ጊዜ ቀድሞ ይጠቀሳል። በአንድ ወቅት በባህር ላይ ቀድሞ ተራምዶ ነበረ። ጌታ ሆይ አዘዘኝ እግዚኦ እምጻሕበከ ብሏል። እዘዘኝ በባህሩ ላይ ወደ አንተ ልምጣ ብሎ የጠየቀ ሰው ነበር። አሁን ደግሞ ታጥቆ ሮጦ እየዋኘ ጫፍ ደርሶ ጌታውን ያገኘው የመጀመሪያው ሰው ነው። ጴጥሮስ በመጀመሪያ ሲጠራ ህድገኒ እግዚኦ ወሁርምኔየ እስመ ብእሲ ኃጥአነ፣ እኔ ኃጢአተኛ ነኝ፣ ስለዚህ ከእኔ ራቅ ተወኝ ብሎ ነበር። ይትፍራ እምይእዜሰ ታሴግር ሰብአ፣ ከዚህ በኋላ ሰው ታጠምዳለህ የተባለ ጴጥሮስ ነው። የመጀመሪያው ሰው በተግባርም ሃይማኖታዊ ሆኖ የተገኘው የመጀመሪያው ሰው ጴጥሮስ እርሱ ነው። የእግዚአብሔር ልጅ ብሎ ተናግሯል። ይከሰተ ለከ ሥጋ ወደም አላ መንፈስ አቡየ ዘውስተ ሰማያት። አንተ ኮክ በዲበ ዛቲ ኮክ አንጻ ለቤተ ክርስቲያን ወአናቅጽ ሲኦል ይሄይልዋ ብሎ ጌታ ያከበረው በአዲስ ኪዳን ክርስቶስ ስለሱ እውነትን ሲመሰከርለት ደስ ያለው ቦታ የጴጥሮስ ቃል ነው። አንተ ክርስቶስ ወልደ እግዚአብሔር ሕያው ብሎ ተናገረ። የእግዚአብሔር ልጅ ብሎ የተናገረ በቁጥር የመጀመሪያው ሰው ጴጥሮስ ነው። ስለዚህ ቅዱስ ጳውሎስ ከዚያ በኋላ በስቅለቱ ጊዜም በጌቴሴማኔ በአትክልቱ ቦታ መጽናት ስላቃተው በሊቀ ካህናቱ ግቢ ሦስት ጊዜ አላውቀውም ያለ ጴጥሮስ ነው። ክርስቲያን ይወድቃል ይነሳል። ክርስቲያን ማለት የማያጠፋ ሳይሆን የማይጠፋ ነው። ክርስቲያን ማለት የማይበድል ሳይሆን ከበደሉ ተጸጽቶ የሚመለስ ነው። እኛ ከሌሎች የምንለየው የሚጸጸት አይምሮ ባለቤት መሆናችን ነው። ከክሰል ጉድጓድ የገባ ነጭ ለባሽ ጥቁር ሳያገኘው እንደማይወጣ ሁሉ በዚህ ዓለም ላይ ሳለን ኃጢአት ሳይነካን መኖር አንችልም፣ እንበድላለን። ስለዚህ በሞት ጉዞ ውስጥ እግዚአብሔር ሞተን ድጋሚ እንዳንሞት የሟችን ሞት አልፈቅድም ያለ አምላክ በዚህ በሙት ዓለም ላይ በሕይወት እንድንኖር ንጽህና ንስሐን አዘጋጅቶልናል። ክብርና ምስጋና ለስሙ ይሁን። ስለዚህ ጴጥሮስ በመሳትም አርአያ ሆኗል። ቀድሞ ስቷል፣ ነገር ግን ቀድሞ ተመልሷል። ይህ ሁሉ ዕድል የተሰጠው ሰው ነው ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 5 ላይ አስቀድመው ከደቀ መዛሙርቱ ከማንም በፊት ለጴጥሮስ ታየ ይለናል። ቀድሞ ያየ ሰው ነው ከጓደኞቹ መካከል። ምክንያቱም ወድቆ ነበር፣ ተነስቶ ንስሐ ስለገባ። እግዚአብሔር ስለ ኃጢአቱ ለሚለማመጥ ሰው ቅርብ ነው። እስመ ያፈቅሮ እግዚአብሔር ለዘማዊ ዘይላሁ በእንተ ኃጢአቱ እምድንግል ዘይትሜካ በድንግልናው ይላል አባ ጊዮርጊስ ዘጋስጫ። እግዚአብሔር ይላል ስለ ኃጢአቱ የሚለማመጠውን ምስኪን ይወዳልና በድንግልናው ከሚመካ ትዕቢተኛ ይልቅ። አዎ ኃጢአቱን እያሰበ ለሚያለቅ ሰው ዘማ ቅርብ ነው ይላል። ክብርና ምስጋና ለስሙ ይሁን። ኃጢአተኞች ብንሆንም ይወደናል፣ ግን ከተጸጸትን ነው። ጸጸት እንባ እኛ ውስጥ ያለ የይዘታችን ነው። ስጡት ለእግዚአብሔር። ካጠመዳችሁት ላይ አምጡ፣ ንስሐችሁን አምጡ። ካጠመዳችሁት ላይ አምጡ፣ በሰማችሁት ቃል ውስጥ ያመረታችሁትን ምርት አምጡ። ከዚያ ጴጥሮስ በስብከት ታሪክ ውስጥ የመጀመሪያው ሰባኪ ከመንፈስ ቅዱስ ስጦታ በኋላ እርሱ ነው። ካጠመደው ላይ ለእግዚአብሔር የሰጠው እርሱ ነው። ከያዘው ላይ የሰጠው እርሱ ነው። ክህነቱን አገልግሎቱን የሰጠው እሱ ነው።
أنت وطاتنتن هزال كياسك وطاتنت لجزابير منهن ستاهوال أرقاوي عن شماغ اللي وچزين رسدر ساچوال بشنگل ناچو لزيچاگر مناچون ستاچو تيون لبيدا كريستيانوس مناچون ستاچو تكيازاچو تلامتو بدمهم كيازاچو تلامتو بابتم كيازاچو تلامتو بوقتم كيازاچو تلامتو يتسطاچو لامتو اجزابير ستون دقنا يتحيقنا لا ياچو دقو عملا كرسونو ادمي ستان رسونو جن جزياتشنن اندن ستا يفرلغان لجمي ستان رسونو لبيتا مقدسو اندن ستا اللتي فرلغان هاقل كاين ديونو اللتي فرلغان هابتي ستان رسونو اسرات اندن اوتا يفرلغان كيازنو لاي مش ستانو قلت اما اللين سلال ستانو نو قال لا تشو لاي سلامت اللت اكزيابير سمايو يمن نامك قباتشو كبرنا مسغانا لسبو يخون لنسو مقبوتة تقايتو اللكو كيازاتشو تلا يمتو جن على تشو اياتشو اقل قلوتي ينو የሰማይ መናተ ተጋጅቶልናል የያዝነው ንዘን ስንቀርብ ነው ምስጋና ይዛችሁ ቅረቡ ለተሰጣችሁ ጤና ለተሰጣ የሰላም ምስጋና ይዘቅረብ ለተሰጣ እድሜ እርቅና ሰላም ይዘቅረብ ሐሜት ይዘሻት ትቅረቢ እግዚአብሔር ፊት ቅናት ይዘሻት ትቅረቢ ጥላቻ ይዘሻት ትቅረቢ እግዚአብሔር የሰጠን ይሄንን አይደለም ፍቅርን የሰጠን በደም የተከፈለ ማንነት ነው የተገዛ ማንነት ነው ያለን በሚጠፋ ወርቅና ብር አልተገዛንም ለሚጠፋ ወርቅና ብር እድሜያችን መስጠት የለብንም በማይጠፋው ክብር ሆነ በክርስቶስ ደም ነው የተገዛነው ባልንጀራችንን በመወደድ ተራራ ላይ እንቁም መኑ ያድሩ ሰደብረ እግዚአብሔር ወመኑ ይቀውሙ ሰጠነ ብስተ መኑ ያድሩ ሰደብረ እግዚአብሔር ወመኑ ይቀውሙ ስተመካነ መቅደሱ ዘንጹህ ልቡ ወንጹህ ደዊሁ ልቡ ንጹህ ንጹህ የሆነ የተሰጠውን በሸፍት ያልተቀበለ በላቡ የሚኖር እጁ ንጹህ የማይሰርቅ እጁ ንጹህ የማይጠቁም እጁ ንጹህ የማይቀማ እጁ ንጹህ የማይገድል እጁ ንጹህ በደም ያረከሰ በጥላቻ ያረከሰ ምን ጽፋል ዛሬ ፌስቡክ ላይ ፖስት ያረከው ምን አይነት ዘረኝነትና ጥላቻ ይሆን አንተ ታውቀዋለህ ንጹህ አይደለም እጅ ያንን አንብቦ ሄዶ ያንተ ነው እንደሚገድል ይኖራል ይሄ እንዴ ዙሪያዬ ንጹህ ነው ብለን በምንሰጣቸው አስተያየቶች ዙሪያውን ሰዓት አደረግነው ሳናውቅ ብዙ መርዝ ረጭተናል እግዚአብሔር አንደበታችንን ይጠብቅልን ልቡ ንጹህ የሚያምን ልቡ ንጹህ የማይጠራጠር ልቡ ንጹህ በቂም ያልጠቆረ ልቡ ንጹህ በጥላቻ ያልጠለሸ ልቡ ንጹህ በክፋት ያልተሞላ ልቡ ንጹህ በስግብግብነት ምኞት ያልሮጠ ልቡ ንጹህ በሐጸ ዝሙት ያልተነደፈ ልቡ ንጹህ የማይጠራጠር ይሆንልኛል ይደረግልኝ አሜን የሚል وزي ما هلا بقولوا تلبيسو ببالن جرالة باستة يالمالة لمنور اكزيابير يسطن ادمي عالة يسطن عمروال يسطن وقتال بالن جراتشنن بمكسس عدلة يهدنو هننو لكرسوت عدلم لسيطان نو يامتان عالنا يتسطن ككرسطوس يمن نسطو لسيطان كزي سورن مدان عالة كيازا چوتلا يمتو لين النابون تكلا يمانو تصادقوا باتاتشن اكزيابير كيازو تلا يمتو لين عالا چو ገዳሙን በደቀ መዛሙርቱ ሞሉ ይትፈለጥ ወልድ ማብሁ በትምህርትከ እንጣይማ ወወለተሪ ትትፈለጥ መማን ይላል ወንድ ልጅ ከአባቱ በጣይመ ስብከት ይላል ተክለ ሃይማኖትን በጣይመ ስብከት ወንድ ልጅ ከአባቱ ሴት ልጅ ከእናቷ ትለያለች በመናነ ያንደብረ ሊባኖስ መላ በጻድቁ ክብርና ምስጋና ለአምላካችን ይሁን ጽመው ዘበመንፈስ የተባሉ ተክለ ሃይማኖት አቡነ ምሉአ ሞገስ ሞገስን የተሞላ ከነገ ወዲያ ፍልሰታ አጽናቸው ነው ብናነሳቸው ክብራችን ነው በረከታቸው ይደረብን ስለዚህ ጽሙ ዘበመንፈስ ይላል ሰአለነ ተክለ ሃይማኖት አቡነ ጽሙ ዘበመንፈስ ተላዊ አሰሩ ዘአንቶኒዮስ ምሉአ ሞገስ ጽሙ ዘበመንፈስ ሞገስን የተሞላ በመንፈስ የተጠማ ምን አይነት መጠማት ይሆን የያዙትን ቃል ልቡሰ ስጋውን ወደ ፍጹም ተዋርሶት ወደ ጋኔነት የተለወጠውን ሰውዬ መልሰው ሰው አረጉ ተፈጥሮውን መልሰውለት ሰው እየበቃ ሲሄድ ይሰወራል ከሰይጣን ጋርም እየተስማማ ሲሄድ ለክፋት ይሰወራል ታውቃላችሁ ሰው የሚውለውን ይመስላል ፍጹም ሰይጣናዊ ሲሆን እስከ መሰወር የሚደርስ አጋንንታዊ ተፈጥሮ ጠባይ መልበስ ይጀምራል የተፈጥሮ ሰውነቱ እንዳለ በጸሎታቸው ይዘው መልሰው ሰው አረጉት ክብርና ምስጋና ለአምላካችን ይሁን ዓለም አንድ ሰሞን ሲደነብር የነበረው ይሄ ስላልገባው ነው አያችሁ የብራሃን ሰው አረጉት ትመለሳለህ ወደ ባህር አሁንም አልችልም የተዋረሰኝን አላቀህልኛል ሰውነቴን መልሰህልኛል ብሎ ተመለሰ
من نانيون ورور من مسكنه وغنوشي اكزابير مسكن زاري فسوما كان انت يونو سوى چالو بدمي تجمال لكو يزانات دم كرتو ميتتو فطرتن يقدلو منورو انزي يتوارسات شوناچو سويا رقلن مدهاني عالم بطرني نت فسوما يتلووتو سوى چالو اكزابير سويا رقلن نيانم سويا رقلن مدهاني عالم سلازي تكلا عيمانو ترمي لكاتشون هيواتاتشون وانجينون ايو سدو ستو كاتم مدو تلاي ወደ መንፈስ ቅዱስ ይወጥ ሰዎችን አመጡ ኢትዮጵያን በወንጌል አረሱ ካጠመዱት ላይ ሰጡ አንተ ምን ሰጣሃል ቆጣተነት ሰንበት ትምርት ቤት ላይ ምን ያህል አገልግለሃል ዛሬ ዝክረ ቅዱስ ያሬድ ነው በያሬዳዊ ዜማ ልብ ምን ያህል ተማርከዋል ለማሰማትስ ነገ ያንን ልብስ ለመልበስ ወጣተነት ሳይአልፍ የዚህ በረከት ተካፋይ ለመሆን ምን ያህል አስባል ምን ያህል አስበሻል በእያንዳንዱ ህይወት ውስጥ እናቶች በጽዋው ላይ ቁጭ ስትሉ ምናችሁን ሰጣችሁታል ለእግዚአብሔር بقال كده اللي قومات شلت صواهون لما تتطلل للصادقوين الملاك يكزيابير بالموال اللي ونوزو كاملاك اندي ادرسات شو اندي عمال لداتشو مني هل انان تكارفات شو هلو تكزيابير كاتم مداتشو تلامتو كيازات شو تلامتو تيهتنات شو نامتو فكرة امتو فكرة بيت امتو عندنات نامتو مسمامات نامتو بقول نامتو دق سبينا ترو تبايات شو نامتو ለሌሎች የሚترف የለዘባ አንደበት ይዛችሁ ነው ከእግዚአብሔር የተማራችሁትን ስጡ ስጡኝላን አሁን ዛሬ ተመረናሉላችንም ነገን ሰጣለን ለወንድሞቻችን ፍቅርን መዋደድን የዋህትን በእግዚአብሔር ተራራ ላይ የሚያቆመውን ዘንጹ ልቦ ንጹ ደውሁ ይቀውሙስ ተመካነ መቅደሱ ነው በቅድስናው ስፍራ ልቦ ንጹ እጁ ንጹ የሆነ ይቆማል ይላል አሁን ይዘናል ይሄን እናቶች አባቶቼ ወንድሞችና እህቶች እግሮቻችን ንጹ ናቸው የረገጡት ነገር ንጹህ ነው የትየት ቤት ነው ምን ነው ልባችንስ የት ነው ሲሳፈር የሚውለው እግዚአብሔር ይመልስልን ለሁላችን አምጡልን ማለት ይሄን ነው አሳዎቹ ምእመናን ናቸው አንድም አምጡ ሲል ለንሳ አባቶች ነው ከንሳ ልጆቻችሁ ላይ ወደ ስጋው ደሞ አምጡ ካጠመዳችሁት ምእመናንን አምጡ ሲል ካጠመዳችሁት ላይ አምጡ ሲል ከባልንጀሮቻችሁ ጋር ስትውሉ እግዚአብሔር እንዴት ልዩ አምላክ ታላቅ አምላክ ደግ አምላክ ውብ አምላክ ውብ ቤት በሰማያ ተጋጀልን እንደሆነ ንገሩና አምጡ አጥምዳችሁ እኔ እናንተን በቃለ እግዚአብሔር እንድትሞሉ ከደጁ እንዳጠፈው እግሮቻችሁን የባረኩት የረገጣችሁት ቦታ የተባረከ እንዲሆን ነው የዘመናችሁ ቁጥር ሙሉ እንዲሆን ነው የምትናገሩት የሚሰማ እንዲሆን ነው አንደበታችሁ በትትና እንዲሞላ ከአሁን በሩን ስንወጣ ከተጋፋን እንኳን ልንደባደብ እንችላለን ምኑን አጠመር ነውኛ እንደው በትክክል በተጠመርን እንኳን ስንዘምሩናን ስንወጣም ይዘን ሌላ ነው ከእግዚአብሔር ጋር ያለን ህይወት ፍጹም የተራራቀ ነው እግዚአብሔር ልቦና አይስጠልሁላችሁ ስለዚህ እነ ጴጥሮስ ካጠመዳችሁት ላይ አምጡ ተብለዋል በአንድ ቀን ስብከት 3000 ሰዎች ለክርስቶስ አጥመዳው አመጡለት በማይቀደደው የፍቅር መረብ በወንጌል እናንተም እንደዚህ አድርጉ ሲለን ነው ከያዛችሁት ላይ አምጡ ካላችሁ ላይ ማን ነው ከዳህ ጋር ተካፍሎ የሚኖረው የኑሮ ውድነት አለ ተብሎ ቢነገር ወይንም ነገ እህል ይጨምራል ቢባል ዛሬ ሰልፉ አንዳንድ ሰዎች ትንሽ ከካድሮቹም ከምኑም ነዳጅ ይጨምራል የሚል ወሬ እንደሰሙም ይታወቀው የነዳጅ ሰልፉ ሰማይ ይደርሳል ወሬ ሰምተው አልተቀባብለው ነው እንደው ተካፍለ ለሌላው የለም ምንም መከፋፈል የለም ካጠመዳችሁት ላይ አምጡ ተካፍላችሁ ሆኖ እግዚአብሔር የለት እንጀራ ይሰጣል የለት እንጀራ ንጹህ እንጀራ እኮ ነው እናንተ ሲያድር የሚሻግተውን አይደለም የለት ጣፋጩን ንጹህን የጤናውን ስሙ የተመሰገነ ይሁን ማን ይመስገን እግዚአብሔር ይመስገን ድጉ አባት እግዚአብሔር ይመስገን ሩሩው ጌታ እግዚአብሔር ይመስገን ብሎ እግዚአብሔር ይመስገን ስለዚህ ከያዛችሁ ስጡ ጊዜያችሁን ስጡ ዛሬ ስለ ቅዱስ ያሬድ ተማራችሁ ነገስ ወታችሁ ልትሄዱ ቅዱስ ያሬድ ካጠመድከው ላይ እግዚአብሔር ሰማይ ወሰደው ቅዱስ ያሬድን ጉጉቱን አይቶ መንፈሳዊነቱን አይቶ ለእግዚአብሔር ቤት ራሱን ለመስጠት የጣረውን ጥረት የለፋውን ልፋት ድጋም እነ መምህር ሰርጸ በኋላ ይናገሩታል ያንን ሁሉ እግዚአብሔር አየለት ና ሰማይድና አዳምጠ ተመለሳሉ ሰምቶ መጣና ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ዘረገፈው ዳር እስከ ዳር ተዋህዶ ድምጽ አንዱ ነው ክብርና ምስጋና ለአምላካችን አንድ ነው ድምጻችን ጥምቀት ሲሆን ወረባችን አንድ ቤተክርስቲያን መጽሐፍ ቅዱሱን ቅዳሴ አርጋ እንድትቀድሰው ሰዓታት አርጋ እንድትቆመው ወንጌል አርጋ እንድትሰብከው ቅዱስ ያሬድ ዜማ ሰራላት በሁሉ እንድትቆም ሁሉ አባቶች ከቅዱስ ያሬድ በኋላ የተነሱት
درسات بيدرسو يا ريدن تكترو بلوياتون عديساتون بزيما وردو دقوامي بال تلك مصاف لبيتا كريستيانا بركتات عمتو يالقال لنجي مصافو يالكم لما كونا يتبالي من سرع لك يسنبت مزموراتن سرع بزي كان بيوني هاي بال ساي بال امي الفا الله ياتو ساي بال عمتو يمولان قدوس يا ريدن ميقول لك زيابير ستا ياتم مدون ستا ينو من ذكره قدوس يا ريد يا عالم برهان نو سمو نزل عالمي تمسكنا يهون يتوب يا بيتكسيان يبرت عطر اندين ورات عدر رجع ما ننم تقول عاي قبام مكنياتو ملكتو عالو ملكتو عا ياريد نو ياريد يبيتكسيان ملكتو عانو ياو مدررم سماياوي ملكتو عانو يا سماين قرص انتتو اسكمتو سماي هيدن بنكدس بنناس كدس انيا قالك زيار عديس عاي تفابنم مكنياتو مكدوس ياريد يسماون نقرونا سنيد عديس عاي ونبنم بس قاتشنا ونيالنا يالنون بنفساتشن بسماين دنلو قدوس ياريد تولدلن سمو يتمسجن ايهون كاتم مدولا يميان لكزيابير يميسات انان تمسطو ياللاتشون تنش امستن جراننا ولتاسا كاندر رنيا تكبلو كامستشي سوى مقبك زيابير زاريم كانشي فلقالي ياللش امستن جراني ونال اندو لدها ستسجي اكزيار تكبلو شال يالل امستبري ونال اندو لدها ستسطو لكزيار ستاهل تكافل لما نور يمكان يالل انستن يمال كون لما قبل يمكان املاكاتشي لكزيابير بهيوت بزقا بتينا يتبكن يتنسايو بركت كنيا غارا يهون كريستوس تنسان متان اسرو لسيطان سلام كونه وسبات لك زيابير.